لك سجابا من انت تقوط عطرين سالك وبتشا همم ودين قرطة تازين مك اوماك عطين عجري وستي عالش هلو ياندان ديش توجه عطالش نال كده فونتاني لو باند بو كل كلوز دونو عالال مالت اج ارقب قبيتو مالتنا نا كوسموتيك سرجري ودفيت مسارات عالبه نسو قفيت سكوار ثايرويد نزينا تشو يعني أنقذه بعد بكل كابك أيزور كذا كم بيتير ستايا ونورمال كذا لجيم فتار كتشن الله تله مجمرة أتيولين سافس بيني ما لا يوتم من ديت فسس أمالس بق أيلم أنقذه كابتشي كدني زورس ወደ ማይዞሩ በስፖክ ዝራስ የተጫወተ እግዚአብሔር ሁሉንም ባንድ ቃል አበቃ እግዚአብሔር ስሙ ይባረክ እግዚአብሔር ካረዳ በዚህ በክብሩ አደባባይ መቆም አይቻልምና إنن لذي يا بكأنين إخيارين إتشكن بتامس أكونوا ليني فلقة الله. سمي ألماز شفراي بالال يمت أهود كجرجي ما برات عيلنو. سلاني سلكرستنا هو تيت كيت لمن ناجر يمت أهود منم جيت عنك ما يكو بيت سوتشنو إخيار رتوين إخيار مرتوين. كيتانا كنيهون آمين يا ونكدي كيتانا كنيهون سلاچو يا هايمانو تلوت اللادل كزانيا ودزينيا وممتات نگر كن هونو على مكنيت انا بكر بزوامت بكرستنا هيوت بكوي كيتان دمي فلقو كن زمنين على سالف كتم هونم جن كيت حصل ردين ياو من دناو بنت إنتن بنت إلهونجي هورنوك بيت كرسيانة ماتاو السوم دك مولي لا قطعي خليل لينو مالت من دناو يهونا قطعي وعي عندنا قدر تريك هلا أما شام تشيك أدمي مسات أو لازانو لمن ألقى بني ما ناقزابير كزيا صار لفوين أهون جن زابير رتوين ገባኝ እግዚአብሔር እንዴት መመለክ እንዳለበት እንዴት ማገልገል እንዳለብኝ ተረዳሁኝ አሁን ግን እንደዛ አይደለሁም እኔ አሜን ወደ ሲኤም ቸርች ከመጣው በኋላ እንዴት እንደመጣው በኋላ ነግራችኋለሁ የሁድ ጴንጤ ሳልሆን ቸርቿ ያላትን ፕሮግራም እኔ መካፈል ካለብኝ سجل قدم يكن يالو لمن مكافلو سقا سلالة آمين انا لبيت سبو چه نگر قوات شو كذي بفيت باول لوم نگر مال اللي يا شو كان نسو بامن مال اللي سمي بچاب انت اي هون آهون گن عال قوات شو عربار بندات فلقون اهودن دات فلقون سنيونا ماكسنيوم سنيو هير لايف تمارينين ماكسنيو سيلالين انسون ميطببين كهونه اندات فلقوين بقى اندزي بيي راسين اوتتشالوين زابير سمو يبارك ودازي تشيرش يمطاحوتين ياو سيمنتي بين ايتشي نو بمجمريا مطاحوين ازي بمطاحوبت ساعات ليلا غزي عند مشات هالين مشاتي مندنو እኔ እውነት ችዬ እንደ ወንጌል መሰከር ይሆን ለአንድ ሰው ኢየሱስ ያድናል ብዬ እናገር ይሆን ልቤ አይደፍርም እዚህ መጣሁና ወንጌል ማህበርተኝነት እኮ ወንጌል መመስከር ነው እንደዛማ ከተቻለ ጥቂት ጠብ አርጌ ለምን እኔ ወንጌልን አልናገርም በቃ ተናገርኩ ማለት ነው እንግዲህ የዛ ማህበርተኛ ከሆንኩ ብዬ ፓርትነር ሆንኩኝ ከዛ በኋላ እዚህ መመላለስ ጀመርኩ ማለት ነው ከተመላለስኩ በኋላ ማንነቴን አየሁት እዚሁ ቸርች መቅረት እንዳለብኝ ወሰንኩ ይሄው አሁን ከአንድ አመት በላይ ሆኖኛል የዚህ ቸርች አባልና አገልጋይ ነኝ የጌታ ስም ይባረክ አሜን
ወደ ምስክርነት ይስመጣላችሁ በሚያዚያ ወር ላይ ሚያዚያ 22 ነው መጋቢት 22 ይመስለኛል እነ ፓስተር ላገልግሎት ከኢትዮጵያ ውጪ በሄዱበት ሰዓት አርብ ቀን የመጀመሪያው አርብ ነቢ ብሩክ ያገለግል ነበር በቅድሚያ የጸሎት ህብረት አለን ወደ ጉባኤ ከመገባቱ በፊት እዛ ጸሎት ላይ በጣም ይጸለይ ነበር እግዚአብሔር አምላክ ነቢ ብሩክን እንዲረዳው ኃይሉን እንዲገለጽ እንደው ነቢ ብሩክ በእንደዚህ ጊዜ ሲያገለግል የሚል መስክርነት ሲባል እኔ መስክራለሁ ጌታ ሆይ ትረዳኛለህ በቃ እኔ አንዷ መስክር ነኝ ብዬ እግዚአብሔርን ለመንኩት ከዛ ጉባኤ ገባሁ ለክ ስገባ ምን እንደተቆጣጠረኝ ሳላቀው ብቻ ህመም ኮዴን ቁርጠት ያዘኝ መቆም አቃተኝ እንደምንም በቃ ወንበር እንደዚህ ነው አምልኮ እንኳን ሲደረግና እግዚአብሔር አንድ ኃይል በውስጤ እንደገባ ገባኝ ህመም አይደለም አንተ ኃይል ነው የገባው አጅሬ ውስጥ ያለሽ ሁሉ እያንዳንድሽ ተወጫታለሽ ነው ያልኩት ከዛ ያው የጸሎት ፕሮግራሙ አለቀ ገባ ቤት ስገባም እንዳለ ነው ህመሙ በጣም አመመኝ ሰውነቴ ሁሉ መቆም እስኪያቅተው እንደውም ልጆቼ ናቸው አልጋ ላይ ሁሉ ጄን እንደዚህ ደግፈው አልጋ ላይ ያወጡኝ ማለት ነው መቆም አቃተኝ ለሊቱን ሙሉ አመመኝ ያው ሽንት ቤት መመላለስ አለ ያ መውጣት ያለበት እንግዲህ ተራግሬ ለ እያንዳንድሽ ውጪ ብያለሁ እየወጣ ነበረ በማግስቱ ቅዳሜ ጸሎት እዚህ ነበረ ከሰዓት ምናደርገው ጸሎት አልቻልኩም መቅረት አልፈልግም ብያቸዋለሁ በምንም መልኩ የትኛውን ፕሮግራም አልቀርም ከራሴ በላይ ስለሆነ ቀረው እሁድ ግን መጣሁኝ እና ምንድነው የሚቀጥለው እሁድ ተንቢታዊ አዋጅ ቀን ነው ተባለ እግዚአብሔርን ይህ ተንቢታዊ አዋጅ የኔ ነው ብዬ ወሰርኩ ከዛ ማክሰኞ ለታ ሴል አለን በሴል ላይ አንድ ወንድም እንዴት ነው የምትቀበሉት ይህን ተንቢታዊ አዋጅ እኔ አለ ጾማለሁ ጸልያለሁ በቃ እኔ በውስጡ ነው የምገባው ሲንቴ እኔ ስታደለ ምንድን ነው ማላደርገው ብዬ እንግዲህ ጸጋ መካፈል ነው እዛ ሴል ላይ ባልገኝ እኮ ይሄንን ጸጋ አላገኘውም እኔም ልክ እንደዛው ጌታን ፈለኩት ተንቢታዊ አዋጁ ቀን ደረሰ እግዚአብሔር ተናገረ ተንቢተ ኤርምያስ ላይ እኔ ጤንነታችሁን እመልሳለሁ ስላችሁን እፈውሳለሁ ይላል እግዚአብሔር ሲል አፈፍ በቃ እኔ ተፈውሻለሁ ከዛች ሰዓት ጀምሮ እግዚአብሔር ስሙ ይባረክ በጣም በደስታ በቃ ቤቴ ገባው ተፈውሻለሁ ማታ የመዳኒቱ ሰዓት ደረሰ ቲደርስ አይ ቆይ ለመርመር አልኩኝ ግፊት ስኳር ታይሮይድ እነዚህ ናቸው ያሉብኝ ቆይ ለመርመር ብዬ ግፊቱና የስኳሩ ቤቴ ባለው ስመረመር ኖርማል ነኝ ለምንድን ነው የምወስደው ታዲያ ጌታ ሲባረክ እንደውም እስከ ዛሬ ያልበላሁትን የአማረኝን ፓስታ አምጡ ብዬ ቅርጥፍ አድርጌ በላሁና አደርኩኝ በማግስቱም ልይህ አልኩና ስመረመር ወርዷል ስኳር የለም አንድ ወር አለፈው አይደለ በቃ ግፊት የለ ስኳር የለ የታይሮይድም ደሞ ያው ሰው አይደለሁ አልተመረመርኩም አልኩና አንድ 3 4 ቀን ወሰድኩት ፈርቼ ማለት ነው ግን አልኩኝ እግዚአብሔር እኮ ቀብድ ያይዝም ይሄን ፈውስሻለሁ ደሞ አይቼሽ በሚቀጥለው አይልም ስለዚህ ለምንድን ነው አልኩና አቋረጥኩት ከዛ ኪን ቤት ሄድኩኝ ሰታየው ኖርማል አሜን እግዚአብሔርን እንዴት አድርጋችሁ ታከብሩልኛላችሁ እግዚአብሔር ስሙ ይባረክ እንግዲህ እነዚህ በሽታዎች ባሉብኝ ሰዓት የታመመ ሰው ምን ስሜት እንዳለው
ታሞሚያቅ ያቀዋል ከስሜቱ ባሻገር ደግሞ ሶስት መዳኒት ነው እንገዛው እሱም አይገኝም በስንት ተፈልጎ እዚህ ጋለ እዛ ጋለ ተፈልጎ ነው የሚገኘው እንደገና ደግሞ ሁሉ ጊዜ በቃ ሰዓት ጠብቆ መዋጥ እንደ ቁርስ እንደ ምሳ እንደራት እግዚአብሔር ስሙ ይባረክ ከዚህ ሁሉ ነጻ አደረገኝ እግዚአብሔር ስሙ ይባረክ ሌላው እንግዲህ ያው አሁን ካልኳችሁ ሌላ ደግሞ ኪስም ይዳብሳል አይደለ መዳኒት ሲገዛ ዶላር ሲጨምር መዳኒት ጨመረ ይሄም ሌላው ሌላው ይሄ ሁሉ ነጻ እግዚአብሔር ሁሉንም ባንድ ቃል አበቃ እግዚአብሔር ስሙ ይባረክ እግዚአብሔርን አመስግኑልኝ አሜን እንግዲህ እግዚአብሔር ይሄንን ሁሉ አድርጎልኛል ሌላው እንግዲህ ከዚ ሌላ መስክርነት አለ ሌላ ቤተሰብ የሚመስከረው ነገር ግን መነሻው እኔ ከዚ ቸርች የተሰጠኝን አኖይንቲንግ ፎር ብሬክስሩ የሚል ዘይት ነበረኝና አንድ ህፃን ልጅ ያው እናቱት መስክራለች አባቱ እኔ ቤት መጥቶ እንደዛ እንደታመመ ነገረኝ ህፃን ነው ገና ካንዶር ጀምሮ ነው የታመመው እና በጣም ሲሪየስ ነው ስትሰሙት እግዚአብሔርን ታከብራላችሁ ከራሷ ከናትየው አንደበት ሰሙታላችሁ እኔ ግን ዘይት ሰጥቼ ያ ድንቅ ነገር ሆኗል አሁን የልጁ እናት ትመጣለች እግዚአብሔር በእውነት ድንቅ ነገር ነው ያደረገው ለጭብጨባ እንቀበላት እንታችን እንኳን ጌታ ረዳችሁ እንኳን ደህና መጣችሁ ቀድመሽ ራስሽን ታስተዋውቂናለሽ ከዛ ከየት እንደመጣሽ ተነግሪንና እግዚአብሔር በዚህ በዘይት አልፎ ባንቺ ቤት ውስጥ ያደረገው ምንድነው ተነግሪናለሽ እሺ እንዴት ናችሁ እግዚአብሔር ስም ይባረክ ይሁን እኔ ትልቅ ነገር ነው እግዚአብሔር ያደረገልኝ ልጃችን ተወለደ በሳምንቱ ነበር እኔ እያየሁት ትንሽ ልክ እንዳልነበረ የገባኝና በ45 ቀኑ ለክትባትና ለቼክአፕ ስንሄድ ፎንታኔሉ ባንድ በኩል ክሎዝድ ሆኗል አሉ ማለት እርግብግቢቱ ማለት ነው እና ኮስሞቲክ ሰርጀሪ ወደፊት መሰራት አለበት ለሱ እንደገና ደግሞ አንገቱ ባንድ በኩል ጋር በቃ አይዞርም እንደዚህ ልክ እንደ ትልቅ ሰው ነው በቃ አይንቀሳቀስምና ዶክተር አንገቱ አይዞርም ስንላት ምንም አላለችንም ስለ አንገቱ ከዛ ቮሚቲንግም ነበረበት ያው ይወጣል ይጣባል ይወጣል ይጣባል ይወጣል እንደገና እዚች አናቱ ጋር ደግሞ እጢ አበጣለ እጢ ነበር እና ወደ ሆስፒታል እሷ ሪኮመንድ አደረገችና ስንሄድ ስላንገቱ ምንም ነገር አላሉንም ሲቲ ስካን ተነሳ ባንድ ወር ቀጠሩ ስንሄድ ሲቲ ስካኑ አየው እስከ 6 ወር ያየ ነው ያው ሰርጀሪ ምንም ይሰራለት ከሆነ ይሰራለታል ብሎ ላከን ከዛ ቀጠሮ ጠብቀን ስንሄድ ዶክተሩ የለም ተባልን ካርዱም የለም ተባልን ከዛ እኔ በጣም አዘንኩኝ ወደ ቤት ስንመለስ ባለቤቴ ነግሯት ነበር ለሷ ቀድሞ ከዛ እኔ እንዴት እንደሆነ አላቅም ይሄንን ቻናል ግን አየሁ እንዴት እንደሆነ አላቅም ከዚህ በፊት አይቼ አላቅም እዛ እሱን ሶፋ ጋር እንዲታቅፌ ቀኑ ሙሉ በቃ አልሰጥም እስከ ማታ ሁሌም አያለሁ እዛ ለባለቤቴ እንደዚህ ምስክርነት ይሰጣሉ እንደዚህ ቃል አለ ሁሌ የቀኑን እነግረዋለሁ ከዛ አንድ ቀን ማታ ሲመጣ ማሚ እዚህ ቸርች እንደሆነች አላቅም እኔ አንድ ቀን ማታ ሲመጣ ዘይት ይዤልሽ መጥቻለሁ ሲለኝ ለሱ አልነገርኩትም ግን በውስጤ ፍላጎቱ እያየው ስለሆነ ሌላ ዘይት ይዞ መጥቶ ደስ እንዲለኝ ነው ብዬ ነበር ያሰብኩትና እሺ ብዬ ተቀብዬ ሳይ ሎጎ አለች ሲኤም የሚለው ሚንታ ክፍል በጣም ደስ አለኝ በጣም ከዛ ልጄን ክፍት አድርጌ ጭንቅላቱ ላይ መጀመሪያ እጥዩ ላይ ሳፈስ
بايني ما لايوتم منديت فسس مالت بقى يلم كذا አንገቱ ነበር ባለቤቴ አንገቱን አደረ አቀብዩ ምናም ብሎ ነበር ስራዬ ሄደ ከዛ አንገቱን ቀብቼ ከድኝ ዞርሰ ወደ ማይዞርበት በኩል ዞርሰ እየተጫወተ ከዛ በቃ በጣም ደስ አለኝና ሲስተር እንደወልኩላት ለሱ አንገቱ ዞረ ሰና ከዛ በቃ እግዚአብሔርን አመሰግናለሁ በጣም ደስ ይላል ማታስክ መጣቸኩ ያለው ብሎ አየው እንዲ ስንለ በዚህ ይዘራል እንዲ ስንለ በዚህ ይዘራል ከዛ ግን ሁልጊዜ ያጠባውት ደሞ ይወጣል ይወጣል ከዛ ሁለተኛ ቀን ደሞ እንትን አልኩት ቀባውት አሁን ከዛ እየጠባ አይወጣም እየጠባ አይወጣም አሁን በስነ ስርዓት ይጣባል ይጫወታል ንቁ ነው በጣም ከዛ በቃ እግዚአብሔር ሁሉንም ፈወሰልኝ ቢይ በጣም ደስ ብሎኝ ታኝቼ ህልማ ያለው ህልሙ ምንድነው ማሚና የሆነ የጸሎት ሰው ናቸውና በሬን ያንኳኳሉ ማነው ይስከፍት እኛ ነን ይሉኛል ምንም አያወሩ ልጅሽ እንዴት ነው ሲሉኝ ደና ነው ሁሉንም የተፈወሰውን የቆጠርኩ ነግራቸዋለሁ ከዛ እነሱ እጃቸው እንደዚህ አድርገው ሲያዩ እነሱ ያዩትን እኔ ማየስ ጀመር አንገቱ ላይ ስጋ ስጋ የሚመስሉት ትንሽ ነገሮች አያለሁ እነሱ ያዩትን ሳይ በቃ እኔ ጨርሻለሁ ብዬ ነበር ያሰብኩት ከዛ እንደ ግሉኮስ ጠብታ ነው ልጄ ላይ የማይጠብ አብ ሚል እሱም ይወስደው ማለት ነው ዳደወልኩላት ማሚ በህልም ያየው እንደዚህ እንደዚህ ብዬ ስነግራት ግን ምንድነው ብዬ በውስጤ እንትን ስል ጌታ ሆይ እስከዛሬ ልጄ ባንተ ጥበቃ እንደዚህ ጠብ ያደረክ ነበር ነፍሱን ያቆየህልኝ ይሄ ደግሞ ምንድነው ብዬ አልገባኝምና ጸሎት በቃ ያስፈልጋል ብዬ የቅባት ቀን እሁድ ነበር ይዤው መጣ ቃል ተምሬ ሄድኩኝ በቃ እዛ ክፍል ነበርኩ ከዛ ግን ዘይቱን ስቀባ አንገቱ አበጠ ማለት ስቀባ ወጣ ወደ ውጭ አንገቱ ብጣልና ወፍሮ ነው ይሉኛል እንዴ ይሄ ወፍሮ አይደለም በአንድ በኩል ባየሁት በኩል ስቀባው ነው ያበጠው ብዬ ተመልሶ ተሰበሰበ አሁን በቃ ደና ነው ግን አልገባኝም ግን እግዚአብሔር ያንን ነገርም አነሳ እና እግዚአብሔርን አመስግን እግዚአብሔርን እናመስግን ሃሌሉያ በዚህ ቤተሰብ ላይ ስላደረገው ነገር ለታላቅ መመለስ ስለሆነላቸው እግዚአብሔርን እናመስግን ክብር ለስሙ ይሁን አክብሩት ጌታን አስደናቂ አምላክ ነው ሃሌሉያ እንኳን ደስ አላችሁ ሃሌሉያ ክብር ለስሙ ይሁን ተባረኪ ያው እምነት ስለሞላብሽ በዚህ እምነት ሃሌሉያ ጌታን አክብሩላት ያው እንደዚህ ተባረኪ ዘመንሽ ይባረክ ሃሌሉያ ሃሌሉያ እግዚአብሔር ብቻውን ታምራት ያደርጋል ድንቅ ነው ዛሬ ይሄን የሰማችሁ ለእናንተ ትንቢታዊ ነው የእናንተም ችግር እንደዚህ ይንከባለላል የናንተም ስቃይ እንደዚህ ይንከባለላል